قدامي كساعاتاتشن اندقطلانو افالاغي ساعات لا درسنال انغدي بتلاي يهوت اغطامي يتلايو بيتسوچ يمطالو زي انغدينيا مبرن انافالقالن معناتنو يمجمريوچو انغدوچ زي درسوال انكون دنا متاچو انكون دنا قويچو نتواق مجمري ايشي بسونش تشو مبالالو يمانه بتغس اناتنا لجماعه مرحبا كيفني متاچوت كلاغطافو ማን ነው ፈልቀታ ልጄን ነው እኔ የምፈልገው 80 ውስጥ ስንት አመት ምረት እንደሆነ አላውቅም ግን 80 ውስጥ ነው የተወለደው ልጅ ነኝ እኔ ስወልደው በአጋጣሚ የተወለደ ነው ልጁ እዛ በቃ በጣም ኑሮ ጥሩ ሳይሆን ሲቀር ልጁን አያቱና አባቱ ህቶቹ ወንድሞቹ ጋር ትቸው መጣው ናስመራ በተገነጠለች ሰዓት ያጎቶቹ ልጆች ወደ ኤርትራ ይዘውት ሄዱ ልጁን ማለት ነው ወንድሞቹ አልሄዱም እሱ እንዴት እንደሄደ አላውቅም ግን እሱ ከሄደ በኋላ የአንድ አክስቱ ነበረች 92 ላይ ደብዳቤና ፎቶግራፊ ዛልኝ መጣች እሱ በሷ ብዙ ነገር አገኝ ነበር እሷ ደግሞ በሞት ተለየች ልጅቷ እና የአብሯቸው የሄደው ያጎቶቹ ልጆች አዜብ ተስፋጽዮን ወደ ምንድነው ስሙ አሜሪካን ሀገር ሄደች ኤልሳ ተስፋጽዮን እዚህ ሆሞተች ሳሚል ተስፋጽዮን አስማይት ተስፋጽዮን ከነሱ ጋር ነው አስመራ ሄደው እዚህ ጋር ግን ወንድሞቹ አሉ ሄኖክ ቆባይ ሳራ ቆባይ ያባቱ ልጆች ማለት ነው ቴድሮስ ቆባይ ለተብርሃን ቆባይ ኢየሱስ ማነው ኢየሱስ ማከለ ቆባይ ይባላል ማከለ ቆባይ አዎ ስለዚህ አሁን ኤርትራ ውስጥ ነው ተብሎ ነው ኤርትራ ውስጥ አዎ እንደሄደ ከዛ በኋላ አሁን በ92 ደብዳቤውን ካገኘው በኋላ ከዛ ምንም የሰማሁት ነገር የለም መልካም ትንሽ ነገር መጨመረው ነገር ይኖር ይሆን እሱ ከተለየም በኋላ እንግዲህ ለቤቱ የመጀመሪያ ልጅ ነኝ ወንድም የለኝም እና በህይወት ካለ እናላለው እናቴም ሁሌ ነው በጣም የምትፈልገው እኔም በጣም ፈልጋለሁ በጣም ወዳለው ወንድሜ ከልጅነት ጀምሮ ፎቶን ያያየው ነው ያደኩት እና በአካል መተን በነገናኝ በጣም ደስተኛ ነኝ ምናልባት እዛ አስመራ ወይ ኤርትራ ውስጥ ያሉ ቤተሰቦቹ ያ ተቆይ ቤተሰብ ነው እንደዛ ያለው እነማን ይባላሉ የትስ አካባቢ ናቸው አካባቢያቸውን ስልክ ቁጥር ተልኮ ነበርና ስልክ ቁጥሩን ስንደውል ሰዎቹ እኛ አይነ ስውርነን መጥራት አልችልም አሉ ሴትዮዋ ስልክ ደውለን ነበር በተላከው ስልክ መሰረት ማለት ነው ግን አይነ ስውርነን መጥራት አልችልም አሉ ግን አብሮ ሄደው ካጎቱ ሚስትና ያጎቶቹ ልጆች ናቸው አሁን የጠራሁት አስማየት ተስፋጽዮን ኤርሚያስ ተስፋጽዮን ቪኒያም ተስፋጽዮን ናቸው ከነዚህ አዎ ከዛ ያሉት እኔ ማውቃቸው ማለት ነው አብሯቸው የሄደው ስንት አመት ነበር እሱ ያኔ ሲሄድ 2 አመት ይሆነው ፈጻልች ይያለ አዎ ፈጻል እንግዲህ አሁን በሰዓት ማከለ እቁባይ እናቱን ይሄኔ እሱም እንግዲህ እየፈለገ ነው የሚሆነው ግን ህፃን ሆኖ ስለሄድ ላስተውስ ለሚችል ሊያስተውስ የሚችልው ነገር መንገር ያለብን ስለሚመስለን የመጨረሻ መልእክት ካሉት እንዲያስተውስ እኔ ነኝ የሚለውን መልእክት ያስተላልፉለት ለልጁ ልጄ በጣም ነው መፈልግህ እኛ ቤተሰብ የለንም ወንድሞች እህቶች ይፈልጉሃን አንድ ሴት ልጅና አንድ ወንድ ልጅ ነው ያለኝ እና በጣም ነው የምንፈልግህ በጣም እናፈቀሃለን ሁልጊዜ ሳላስብህና ሳልትንሳልልህ አላድርም ልጄ ፈልጋለሁ ማከለ ቁባይ በኤርትራ ውስጥ ነው እንደምትገኘው ቃሉ የት እንዳለህ ነው ተፋባቸው እንደተባሉ አንተም ምናልባት ትፈልጋቸው አለብለህን እናስባለን ለማንኛውም የማከለ ቁባይ ቤተሰቦች ሆናችሁ ወይም ይሄን ታሪክ የምታውቁ ማንኛውም ሰዎች ታች በተመለከተው ስልክ ቁጥር መረጃውን አቀብሉን ለእናንተ መልካም እድል እንመኛለን ወደ ቀጣይ ባለ ታሪኮቻችን እናልፋለን አብራችሁ ቆዩ ወደ ባለ ታሪካችን እናልፋለን በቅድሚያ እንኳን ደህና መጣ ኮንደና ቆያችሁኝ እንታወቅ ጌታ ባለው ፋሲል ይባላለሁ ከየት ነው መጣው ከአዲስ አበባ ማን ለፈልግ አባቴ ነው ፈልገው አባቴ መምህር ፋሲል ጥላሁን ይባላል ከጠፋ ቢያንስ ከአርባ ሶስት አመት በላይ ሆኖታል ማለት ከእናቴ ጋር በቅያሬ ምክንያት ከተለያዩ በኋላ የተወለድኩት መንዝ ነው መሀል ሜዳ የሚባል ከተማ ላይ ከተወለድኩ በኋላ ያው ቅያሬ ሱ ደብረ ዘይት አገኘ እንሄድ ሲላት አልሄድም አለች ከዛ መጨረሻ ላይ ተለያዩ እኔም እናቴ ጋር አደግኩ የማፈላለግ እንትን ያው እናቴ ጋር ስላደግኩ ማፈላለጉን ገና ለአቅመ አዳም ስላልደረስኩ አልፈለግኩም ነበር ከዛም በኋላ ፍለጋ ከጀመርኩ በኋላም ያው ደብረ ዘይት ሄድኩኝ ቦታዎችን ስለማላቅ ማግኘት አልቻልኩ ሙሉ ስማቸው ማን ነው መምህር ፋሲል ጥላሁን ወንድሙ ዘው ደብረ ዘይት ነበር አጋጣሚ ቅያሬውን የፈለገው ወንድሙ ዘ ስለነበረው ዶክተር
ጌታቸው ጥላሁን ይባላል የእንሰሳ ዶክተር ነው እና በዛን ሰዓት እሱ ወንድሙ ዛ ስለነበር እዛ ሄደ እዛው እንትን አለ መጨረሻ ላይ በሰው ማሰርቆ ይነበረ ከትምርት ቤት አጎቲ ሰርቀው ወስደው ይነበረ ያ ወደ አባቴ ሊወስዱኝ እሳቸው ፍቃድ እየጠየቁ አጋጣሚ እናቴ መጣ ወሰደች አሃ መልሳ ማለት ነው እንዴስ ይሄን ስሜን ንገረኝ እንደው አሁን ስታስበው እናት መልሰው ስለወሰደች ወይስ አባቴ ጋር ቢወቅ ትላለ ባይዘ ያባቴ ማርግ የሚገባው ነገር አርጓል ያው ሊያሰስደኝም ሊወስደኝም ፈልጎ ነበር እንደው እኛ ጋር ቢሆን ይማራል ስለዚህ እኛ ጋር ይሁን የሚል ነገርም ጠይቀዋት ነበር በሰዓቱ የመጀመሪያ ልጅም ስለነበርኩ ፍቃደኛ አልነበረችም ከዛም በኋላ 1997 ፍለጋ እንደጀመርኩ ደብረ ዘይት ናዝሬት ላይ ቁጥር 1 ቁጥር 2 ቁጥር 3 የሚባሉ ትምህርት ቤቶች አሉ። እነዛን ፍለጋ ሞከርኩ ሊሳካል። አሃ መምህር ስለሆኑ እሳቸው እንግዲህ እዛ አካባቢ ያሉት ትምህርት ቤቶች የማጠየቅ ስራ ጀምሬ ነበር። ምን አስተማሪ ናቸው? የሚያስተምሩና አላቅም። ያው በልጅነቴ ስለሆነ በ3 አመት የተለያዩ 3 ክፍል ተስማር ደሞ ተሰረቀው። እና መጨረሻ ላይ እኚህ ሰርቀውኝ የነበሩት ነፍሳቸውን ይማርና ሙርጌት አርጋው ይባላሉ መዘዙ አካባቢ ነው የሚኖሩት የነበረው አሁን አልፈዋል ለልጃቸው ንዛዚ ያሳልፈው ነው ሄዱት እሳቸው ልጃቸው አልማዝ ሙርጌት ትባላለች እሷ አዲስ አበባ ውስጥ ነበር ምኖራ አሁን ሞታለች ነፍሳን ይማረውና እሷ ንዛዚውን ተቀበላለች ንዛዚውን እንደተቀበለች እሷ ጋር ሄጄ ነበር እሷን ስጠይቃት እሷ የዘር ሐረግ መጻፍ አለ እሱ ይት እንዳል አላቅም እኔ በጋብቻ ምክንያት ወደ አርሲ ውስጥ ነበርኩኝ አለች አርሲ ውስጥ ስለነበርኩ ይት አካባቢ እንዳል መረጃ የለኝም አለች ስትለይ ምንም ማርጋ አልቻልኩ አሁን አባተ ይሄንን ፕሮግራም ሊከታተሉ ይችላሉ ወይም ደግሞ ያባተ ቤት ሰዎች ስለዚህ እነሱ ይሄን ፕሮግራም ሲከታተሉ ልጃችን ነው ብለው እኛንን ብለው እንዲያውቁ ምልክት ሊሆን የሚችሉ ስሞች ካሉ ያባተ ስሞች የታካቢ እንዳሉ የናተህንም ስም ጭምር ምክንያቱም የናተህንም ስም ጭምር ተናገርና የመጨረሻ መልእክት እናኖርላችሁ እናቴ ሽብሬ ታደሰ ተባል ነበር ግን እሱም ቢላት ብሪቱ ብሎ ነበር የሚጠራት እንደሚላት ነው መናገረኝ ነው የነፍስ ላላወቁ በሰዓቱ ማለት ሽውን አልፈለጉትም ሽውን አልፈለጉትም ሽውን አልፈለጉትም አዎ ሽብሬ ነበር አይደል ብሪቱ ይፈራው ሽውን እና ብሪቱ የሚል ስም ጥሪ ይጠራት እንደነበረ ይነገረኛል ካደኩ በኋላ እኔ ተወለድኩት መሃል ሜዳ መንዝ ከዛሳቸው ወደ መድቦ ሲያስተምር የተመረቀው ኮተቤ ዩኒቨርሲቲ ነው የተመረቀበት ሰርቲፊኬትም ምን ይጋለ ሰጥቶኛል መምህር ፋሲል ጥላሁን ያሰማራችሁ በጣም በርካታ ተማሪዎች የመጀመሪያው ኮሜንት ላይ አቃቸዋል ኢሜል ይኖራል ብለን ተስፋና አረጋለን መምህር ብዙ ተማሪ ስለሚያቅ ስለዚህ ናዝሬት ደብረዘይት እና መሃል ሜዳ እዚህ አካባቢ ተማራችሁ መምህርን መታቆሉ እንግዲህ እሳቸው ያሉበትን ማንኛውንም መረጃ እንዲሁም እርሳቸውን መታቆ እርሶም የፕሮግራም ካዩ ይሁን ልጆ ይፈልጎታል መልካም እድል እንመኝላለን አመሰግናለሁ ታች የተመለከተውን ስልክ ቁጥር ተጠቀሙ ማንኛውንም መረጃ አድርሱን ወደ ቀጣይ ባለ ታሪክ እናልፋለን አብራችሁ ቆዩ ወደ ቀጣይ ባለ ታሪክ አልፈናል እንኳን ደህና መጣሽ መጀመሪያ እንኳን ደህና ቀንሽ ማን ነው ስምሽን ማን በልኬት ነው የመጣሽው? ማህሌት በጊዱ ባላለው ከባኮ ባኮ? አዎ ባኮ ወዴት ነው? ወለጋ አካባቢ ሳይደርስ ማለት ነው አምቦን አልፎ የሸንኮራ ሀገር ናት ባኮ እንኳን ደህና መጣሽ በድጋሚ ማን ነው የምትፈልጊው? የእናቴን እናት አያቴን አሃ እሺ ታሪኩን ሲባጭ ነው ስሟ ቀለማዩ አለው ደጃች ደረጃ ትባላለች ተወልዳ ያደገችው ሻምቡ ነው መድኃኒዓለም ሰፈር የሚባል ውስጥ ሻምቡ እናቷ ደግሞ ወይዘሮ አቦነሽ ሪጌ ይባላሉ እና ቅድማያትሽ ማለት ነው ቅድማያቴ እሺ እና ከዛ ወደ ባኮ መጣች ማለት ነው ባኮ መጣ የመጣችው 8ኛ ክፍል ጨርሳ ጠፍታን የመጣችው 9ን ለመማር እዛ አያትሽ ማለት ነው እሺ እና ከዛ ያው ባኮ ገባች ከዛ የመጀመሪያ ልጇን ወለደች እዛው ባኮ እናትሽ አይደለም ፍጹም ፍጹም ታምራት ትባላለች እና ከዛ እናቴ ተወለደች ሶስተኛ ልጅም ነበረ ግን ስሙን አላቀው እናቴ ዘርፌ አብድሰመር ጀማል ትባላለች ተወልዳ ያደገችው እዛው ባኮ ሚካኤል ሰፈር ወይም ቻይና ሰፈር በሚባል ውስጥ ነው ያው የተጠፋፉት ደግሞ ያው
በዛው ነው መጣለው ብላ ነው በዛው የቀረች ምክንያቱም አናቀው ተስተውሻቸዋል ሻንሽ ታቀቻቸዋል አላቃቸው በደርግ ጊዜ ነው የመጣቹ ወደ ባኮ አሃ እሺ ስለዚህ እናትሽ የሳቸው ልጆች ለመፈለግ ጥረት አድርገዋል አላደረም እንዴት አንቺ ለትፈልጊያቸው አሰብሽ ያው ሲያወሩ ሰምተሽ አዎ ጭምጭምታዎች አሉ እዚያ ካቢ ታዩ እዚያ ካቢ ሊሆን ይችላል አዎ ለቀምት ታይታሉ አዎ ለቀምት ታይታለሽ ተብሎ ነበር ለቀምት እና ቀበሌ ውስጥም ተሳራ ነበር ተብሎ ነበር የትዛው ለቀምት አዎ እና ለቀምትም ኑራለች ተብሎ ነበር ማርያም ሰፈርም ይባል አለች አለች እናቴ ሄዳ ነበር እንደዛ ሲባል ግን ልታገኛት አልቻለችም ፎቶግራፋቸው አለሽ ታንጂ ያምር ስለዚህ እንግዲህ እናትሽላችሁ እናትሽ የእናታቸው ፎቶ ይላችሁ አይ በስድስት ወራ ነው ማዲያ ሁሴን ትባላለች የእናቴ አያት አሁንም አለች የኔ ቅድመ አያት ማለት ነው አሉ በህይወት ቅድመ አያትሽ አዎ እና ለሷ ነው መጣለው ቤተሰብ ሰላም ብዬ መጣለው ብላ ነው ወጣች የሳቸው መልእክት ይዘሽ ነው የመጣሽው ስለዚህ ቅድመ አያትሽ አዎ መጣች መልካም እንግዲህ ታሪኩ የሰማነውን ይመስላል በተለይ ነቀምት አካባቢ ታይቷል የሚባል ነገር ስላለ እዛ አካባቢ ያላችሁ ወይ ምርሶም ይሄን ፕሮግራም የሚያቆነ የቤተሰብ እየፈለገ ነው መልካም እድል እንመኛለን የዛሬው አፋላጊዎች እንግዲህ ይሄን ይመስላሉ ለሁሉ መልካም እድል እንመኛለን ታች ያለውን ስልክ ቁጥር ለማንኛውም መረጃ ተጠቀሙበት እንላለን ቅራሚ ተሳታችን ይቀጥላል አብራችሁ እንተዋወቃለን ወይ ልንባባል እንተዋወቃለን ወይ ሰዓታችን ላይ ያለ ግን እውነት እንተዋወቀ ሄሎ ማዬ እንቲ ሄሎ እንማዬ እንዴት ነሽ ልጄ ሰላም ነው እናቴ ዋትስአፕ ዋትስአፕ ጉድጉድ ደህና ነሽ እንዴ አለሁልሽ ማዬ ሰላም ነው አቤት አቤት አሜሪካ እኮ ነው ያለሁት እንዴት ነው አሜሪካ ይኸውልሽ አሁን በለተሰንበት እሁድን በኢቢኤስ እነዚህ ማን ናቸው ባልና ሚስቶች ይጣያቁበት እንተዋወቃለን አዎ ማዬ ቁጭ ብለን ቡናችን አቀርበ ቤት ያክልልሻል መቼም ተለበጅን እዚህ አንደ ተለበጅን ቤት ያክላል በምንድን ነው የምታዩ በምን መሰለሽ ምናየው ራኩ ይባላል ራኩ አይደለም ራኩ ሮኩ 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 ይባላል የቴሌቪዥን ጋር የሚሰኩት አለ አንድ ነገር ትንሽ የመሰኪያናት ሮኩ ቲቪ ካላቸው በሱ ማየት ይቻላል ሌላ አፕል ቲቪ ደግሞ ካላቸው እሱንም ተጠቅመው ማየት ይችላሉ ይገርምሻል ምንም በቴክኖሎጂ ማየ በጣም ደስ ይላል ፋየር ደግሞ ይባላል ፋየር ቲቪ እሱንም ይወጭ ከተታ በሱ ካለ ከተታ ስትከፍቺ ኢትዮጵያ እንዳለሽ ቁጭ ብለሽ መተን ወይ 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 ይወልሽ ደወለች ሪያና እዚህ አንቺ ምንም ታዲያ አንድ ላይ ነው አምናው እንዴ ከዚህ በኋላ እየተደዋወልን አንድ ላይ እናያለን አንድ ላይ ከዚህ በኋላ ፕሮግራም እየተደዋወልን እናያው ከዚህ በኋላ አረ በጣም ደስ ይላል ማዬ አዎ እድሜ ለቴክኖሎጂ ቀጥታ በነጻ በቴሌቪዥን እንዲፏ አብሎ እናያለን ልጄ እንኳን ደስ ያላችሁ ኢቢኤስ ባዲስ ነገር በተለይ በሰሜን አሜሪካ ለምትገኙ ኢትዮጵያውያን ከፕሌይ ስቶር እና ከአፕ ስቶር ኢቢኤስ ቲቪ ብለው መተግበሪያችንን በማውረድ በቀጥታ ያለ ገደብ የትም ሆነው በነጻ በአንድሮይድ እና በአይፎን iOS ስልኮ ፕሮግራሞቻችንን ይከታተሉ በዌብሳይታችን ibstv.tv ብለው ይጻፉና በስተቀኝ የሚያገኙትን ኢቢኤስ ላይቭ የሚለውን ይምረጡ ከዚያም ቀጥታ ፕሮግራሞቻችንን መከታተል ይችላሉ። በተጨማሪም ስማርት ቴሌቪዥን ላላችሁ በአማዞን ፋየር ቲቪ፣ በሮኩ ቲቪ እና በአፕል ቲቪ በቀጥታ የምትወዷቸውን ፕሮግራሞቻችንን መከታተል እንደምትችሉ ስናበስር ታላቅ ደስታ ይሰማናል። ኢቢኤስ